የተወደዳችሁ የኢትዮ ሚዲያ ቤተሰቦች ያለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። አቃቢ ህግ ሀብታቸውን ላላስመዘገቡ ሚኒስትር ዴታዎችና የከተማ አስተዳደር ባለስልጣናት የማስጠንቀቂያ ደብዳቤ ጽፈዋል። የፌደራል የስነ ምግባርና ጸረ ሙስና ኮሚሽን በአዋጅ በተሰጠው ስልጣን የፌደራልና የአዲስ አበባ ከተማ አስተዳደር ተቋማት ባለስልጣናት ሀብታቸውን እንዲያስመዘግቡ አዋጁን መሰረት አድርጎ በተለያየ ጊዜ ያቀረበውን ጥሪ ምላሽ ባልሰጡ 10 ሚኒስትር ዴታዎችና በበርካታ የከተማ አስተዳደሩ ባለስልጣናት ከቅጣት ጋር ሀብታቸውን በአጭር ጊዜ እንዲያስመዘግቡ የፌደራል ጠቅላይ አቃቢ ህግ ማስጠንቀቂያ መጻፉ ተሰምቷል። ዋና ጠቅላይ አቃቢ ህግ ጌዲዮን ጢሞቴዎስ ዛሬ በሰጡት የሶስት ወራት የመስሪያ ቤታቸውን የስራ አፈጻጸም ሪፖርት ላይ እንዳብራሩት ኮሚሽኑ ሀብታቸውን ያላስመዘገቡ ባለስልጣናት ስም ዝርዝርን አሳውቀዋል። ተቋማቸውን አዋጁን መሰረት አድርጎ ከቅጣት ጋር በአጭር ጊዜ ውስጥ እንዲያስመዘግቡ ደብዳቤ መጻፉም ተገልጿል። የማያስመዘግቡ ከሆነ ህጉን ጠብቀው ህግ የማስከበር ስራ እንደሚሰራም ተናግረዋል። አቃቤ ህግ አደረጃጀቱን በማሻሻል 3 የነበሩትን የምክትል ጠቅላይ አቃቢያና ህግ ወደ 4 ከፍ በማድረግ አሰራሩን ማጠናከሩን ጠቁመው አዳዲስ ዳይሬክቶሬቶች መደራጀታቸውን ገልጸዋል። አቃቤ ህግ በወንጀል ክስ መስርቶባቸው በክርክር ከተረቱ ፍርደኞች 412 ሚሊዮን ብር በድርድር እንዲመልሱ መደረጉን ዶክተር ጌዲዮን ተናግረዋል። የዋስትና መብት ቢከበርላቸውም ሊለቀቁ ስላልቻሉ የኢዴፓ አመራር አቶ ልደቱ አያሌው ተጠየቁት። ዋና አቃቤ ህጉ የእሳቸው ጉዳይ በክልል የተያዘ በመሆኑ ማብራሪያ መስጠት የሚቻለው ክልሉ መሆኑን ጠቁመዋል። የፍትህ መጽሔት ጋዜጠኛ ተመስገን ደሳለኝ ከእስር መፈታቱ ተሰምቷል። በፖሊስ በቁጥጥር ስር ውሎ የነበረው የፍትህ መጽሔት ዋና አዘጋጅና ባለቤት ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት መፈታቱ ተገልጿል። ከተመስገን ደሳለኝ በተጨማሪ የፍትህ መጽሔት አዘጋጁ ምስጋናው ዝናቤ መለቀቁ ታውቋል። ለምን በቁጥጥር ስር እንደዋለም ይሁን የተፈታበትንም ምክንያት በተመለከተ ምንም አይነት መረጃ እስካሁን እንዳልተገኘም ወንድሙ ታሪኩ ደሳለኝ ለቢቢሲ ተናግሯል። የአዲስ አበባ ፖሊስ ስለ ጋዜጠኛው መታሰር ተጠይቆ ጉዳዩ የፌዴራል ፖሊስን እንደሚመለከት በመግለጽ ምላሽ ከመስጠት ተቆጥቧል። በኢትዮጵያ የሚንቀሳቀሱ የፖለቲካ ፓርቲዎች በሀገራዊ ጉዳዮች ላይ ተወያይተዋል። በውይይቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በተሳታፊነት ተገኝተዋል። ፓርቲዎቹ በመወያየት ላይ ያሉት ህገ መንግስትና ህገ መንግስታዊነት በኢትዮጵያ የኢትዮጵያ ፖለቲካ አደረጃጀት ችግሮችና መፍትሄዎቻቸው፣ ዴሞክራሲያዊ ምርጫና የማያግባቡን ታላላቅ አጀንዳዎች በሚሉ ርዕስ ጉዳዮች ላይ ተወያይተዋል። እስካሁን ባለው ህገ መንግስትና ህገ መንግስታዊነት በኢትዮጵያና የኢትዮጵያ ፖለቲካ አደረጃጀት ችግሮችና መፍትሄዎቻቸው በሚሉት አጀንዳዎች ላይ የመወያያ ጽሑፎች ቀርበዋል። ፓርቲዎቹ ህገ መንግስትና ህገ መንግስታዊነት በኢትዮጵያ በሚል ባደረጉት ውይይት ወደኋላ በመመለስ ከህገ መንግስት በፊት ኢትዮጵያ ትተዳደርበት የነበረው ፍትሐ ነገስትን አንስተው መክረዋል ተብለዋል። እንዲሁም በቀዳማዊ ኃይለ ሥላሴ ዘመን ከፍትህ ነገስት ወደ ህገ መንግስት ሽግግር የተደረገበት ጊዜና የህገ መንግስቱ ደካማና ጠንካራ ጎኖች በውይይቱ ላይ ተነስተዋል። በ1983 ዓ.ም የተደረገው የመንግስት ለውጥ ተከትሎ የመጣው ህገ መንግስት ምን አይነት ጠንካራ ጎኖች ነበሩት በሚለው ላይ ትኩረት ማድረጋቸውም ተጠቅሷል። በዚህም ህገ መንግስቱ ለብሔረ ብሔረሰቦች እውቀት መስጠቱን፣ የስልጣን ገደብ ማበጀቱና ሌሎችም ተነስተውበታል ተብሏል። ከዚህ ባለፈው ወደ ተግባር የማውረድ ችግር በነበረበት በሚል የነበረበት ውስንነት በውይይቱ ወቅት ተጠቅሷል። እንዲሁም ነጻ ዴሞክራሲያዊ ተቋማት ላይ ጣልቃ መግባት ከሚጠቀሱ ውስንነቶች መካከል መሆናቸውንም ነው መድረኩ ላይ የተነሳው። በጥቅሉ በ1931 እስከ በ1983 ዓ.ም የነበሩት ህገ መንግስቶች የራሳቸው የሆነ መልካምና ውስንነቶች ነበሩባቸው ተብሏል።
በሀገሪቱ የተከሰተውን የፖለቲካ አለመረጋጋት ተከትሎ በተለያዩ ምክንያቶች የተዘጉ የማዕድን ኩባንያዎች ወደ ስራ ሊመለሱ መሆኑ ተገልጿል። ከፍተኛ የውጭ ምንዛሬ በማምጣት የሚታወቁት የሚድሮክ ወርቅና የለገደምቢ ወርቅ ማምረቻና የማዕድን ነዳጅና ባዮ ፊውል ልማት ኮርፖሬሽን የቃንጥቻ የታንታለም ማዕድን ማውጫ ከአካባቢ ብክለት ጋር ከአካባቢ ማህበረሰብ ጋር በተፈጠረ ግጭት ምርት ካቆሙ 2 ዓመት አልፏቸዋል። የአካባቢው ነዋሪዎች በኩባንያዎቹ ላይ ባቀረቡት አቤቱታ መሰረት የማዕድንና ነዳጅ ሚኒስቴር ፍቃዳቸው እንዲታገድና ጉዳዩ በሳይንሳዊ ጥናት እንዲሰራ በወሰነው መሰረት ኩባንያዎቹ ከ2011 ዓመተ ምህረት ጀምሮ ምርት ማምረት አቋርጠዋል። አዲሱ የማዕድንና ነዳጅ ሚኒስቴር ኢንጂነር ታከለ ኡማ የሚኒስቴር መስሪያ ቤቱን የ2013 ዓመተ ምህረት የመጀመሪያ ሩብ ዓመት አፈጻጸም አስመልክቶ በሃያት ሬጀንሲ ሆቴል ሰኞ ጥቅምት 2 ቀን 2013 ዓመተ ምህረት በሰጡት ጋዜጣዊ መግለጫ የለገደምቢ ወርቅ ማምረቻ፣ የቃንጥቻ ተንታለም ማምረቻና ሌሎችም በተለያዩ ምክንያቶች ምርት ያቋረጡ ኩባንያዎች ችግሮች ተፈተው በቅርቡ ወደ ስራ እንደሚመለሱ ተናግረዋል። በአንዳንድ ቦታዎች ኩባንያዎቹ ምርት የተጎዳውን አካባቢና ማህበረሰብ መልሶ ማቋቋም ጉዳይ በፌደራል መንግስት በኦሮሚያ ክልላዊ መንግስትና በሚድሮክ ወርቅ መካከል የጋራ መግባባት እንደተደረሰ ተአከለውማ ገልጸዋል። ከጉጂ አካባቢ የመጡ አባገዳዎች ጋርም ውይይት መደረጉንም ጠቁመዋል። የማዕድንና ነዳጅ ሚኒስቴር አዲስ ባዘጋጀው የማዕድንና ነዳጅ ፖሊሲና ህግ መሰረት የፌደራል መንግስት ብቻ ሳይሆን ክልሎችና ወረዳዎች የሮያሊቲ ክፍያ እንዲያገኙ ማዕድኑ በሚወጣበት አካባቢ የሚኖረው ማህበረሰብ በቀጥታ ተጠቃሚ የሚሆንበት አሰራር እንደሚዘረጋም አስረድተዋል። ትልቁ ችግር የነበረው ከለውጥ በፊት ሲነሳ የነበረው የተጠቃሚነት ጥያቄ ነበር ያሉት ከአንድ አካባቢ በሚወጣው ማዕድን ተጠቃሚ ኩባንያውና በህጋዊ አሰራር ቢሆንም ክፍያ የሚሰበሰበው የፌደራል መንግስት እንደነበረም ገልጸዋል። አሁን እያዘረጋን ያለነው አሰራር ክልሎች፣ ወረዳዎችና የአካባቢ ማህበረሰብ ተጠቃሚ የሚሆንበት ነው ብለዋል። የኦሮሚያ ክልላዊ መንግስት የሮያሊቲ ክፍያ ብቻ ሳይሆን በሚድሮክ ወርቅ ላይ የባለቤትነት ድርሻ እንደሚገባው ጥያቄ ማቅረቡና ጥያቄውም ተቀባይነት አግኝቶ ኩባንያው ክልሉና የጠቅላይ ሚኒስትር ጽህፈት ቤት በባለቤትነት ድርሻ ላይ እየተነጋገሩ እንደሆነ ተገልጿል። የኢንዱስትሪ ሰላምና የአካባቢ ደህንነት ለማስጠበቅ ጠቃሚ ስለሆነ ያለውን የጸጥታና የመሰረተ ልማት ችግር ክልሉና ኩባንያው እየተነጋገሩበት ይገኛልም ተብሏል። የኢትዮጵያ ብሔራዊ ባንክ በአንድ የቢሮ ህንፃ ላይ የደረሰው የእሳት አደጋ በቁጥጥር ስር ማዋሉን አስታውቋል። የኢትዮጵያ ብሔራዊ ባንክ በአንድ የቢሮ ህንፃ ላይ የደረሰው የእሳት አደጋ ምንም ጉዳት ሳያደርስ በቁጥጥር ስር ማዋሉን አስታውቋል። የባንኩ ገዢ ዶክተር ይናገር ደሴ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት የእሳት አደጋው የደረሰው ባንኩ ካሉ 3 የቢሮ ህንፃዎቹ አንዱ ላይ ነው ተብለዋል። እሳቱ ምንም ጉዳት ሳያደርስ በፍጥነት መቆጣጠር እንደተቻለ ዶክተር ይናገር ገልጸዋል። የእሳት አደጋው መንስኤም በመጣራት ላይ ይገኛል ተብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አሸኛኘት ተደርጎላቸዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ያካሄዱትን የ3 ቀን የስራ ጉብኝት አጠናቀው ወደ ሀገራቸው ሲመለሱ በጠቅላይ ሚኒስትር ዶክተር አብይ አህመድ አሸኛኘት ተደርጎላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የፕሬዝዳንት ኢሳያስ አፈወርቂን ጉብኝት ውጤታማ እንደነበረ በማህበራዊ ሚዲያ ገጻቸው አስታውቀዋል። ፕሬዝዳንት ኢሳያስ በልዩ ልዩ የሁለትዮሽ እና ቀጠናዊ ጉዳዮች ላይ ካተኮረ ውይይት በኋላ ለልዑካን ቡድናቸው አሸኛኘት መደረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። በመላ ዓለም የምትገኙ የተከበራችሁ ውድ የኢትዮጵያ ልጆች ተጨማሪ የሀገር ቤት ዜና በቶሎ እንዲደርሳችሁ ሰብስክራይብ፣ ላይክ እና ሼር በማድረግ የኢትዮ ሚዲያ ቤተሰብ ይሁኑም።